አደይ የምታውቃት ድራማ ላይ የምታውቃት አደይ ድራማ አይደለችም። የእውነቷ አደይ ፍርድ ቤት ልትገትር ነው። በጣም ይገርመሃል። ማለት ሰው እንዴት እንደዚህ በዚህ መጠን ሊዋሽ ይችላል? ፊቱን ሳየው ዝም ብዬ ዙም እያረኩ ላየው ነበር ና እንዴት እንደዚህ ማድረግ ይቻላል? የሰውን ህይወት ለማበላሸት የውሸት ታሪክ ፈጥሮም እንደዚህ ማውራት በጣም የሚደንቅ ነገር ነው። ሰላም ጤና ይስጥልኝ። ይሄ መስ በአርት ጥበቧ አደይን ወይም ደግሞ በእውነተኛ ስሟ በእምነት ሙሉጌታን አፈቅራታለሁ ሚስቴ ነበረች እያለ የነበረው ልጅ አሁን ወደ ይቅርታ መጥቷል። አክቲንግ ነበረ፣ ምንም ነገር አልነበረም፣ የተለየ ነገር አስበን አልነበረም፣ ችግር ለመፍጠር አልነበረም። እንዴት ወደ ይቅርታ መጣ? እጁን ተጠፍንጎ እስር ቤት ሊገባ ስለሆነ ጀስት የሆነ ማለት ያ ቪዲዮ ሪል አክቲንግ ነበረ። ማለት ከአደይ ጋር ምንም አይነት የተለየ ግንኙነት ወር ምናምን ኖረን ሳይሆን ጀስት አክቲንግ ነበር። እሱን ስትገረፍ ታወራዋለህ። ናፍቆት ከኢቢኤስ ቴሌቪዥን ተሰናብታለች። ጥሩ ጓደኛ ነሽ ከጥሩ ሰራተኛም ባሻገር። በሄድሽበት ሁሉ ግን መልካም ነገር እንዲገጥምሽ እመኛለሁ። እግዚአብሔር ካንቺ ጋር ይሁን። መልካም እድል የኔ ናት። ያሬድ ነጉ ወደ ቆጵሮት ቢዝነስ ውስጥ ገብቷል። ሙዚቃው የምር በቃኝ ብሎ ይሆን? አሁንም ቢሆን የዩቲዩብ ፖድካስት ሾው አነጋጋሪነቱን ቀጥሏል። ሁለት ካፕሎች ቀርበው በጣም ነበር ያዝናኑ። ሊዮኔል አንድሬድ ሜሲ ኢትዮጵያ ውስጥ ያሉትን የክርስቲያኖ ሮናልዶ CR7 አድናቂዎችን ልብ የሚገዛ ሜሲን እንደግፍ ሮናልዶን እንደግፍ የሚያስብል ተግባር ፈጽሟል። አስቴ አወቀ አልበማ ዛሬ በከተራ ቀን ነበር የሚወጣው። በጉጉት ስንጠብቀው ንግግርና ሙዚቃን በማለይበት ዘመን ላይ በደረሰንበት ሰዓት ላይ መድኃኒታችንን ጠብ ታደርግልናለች ብለን ስንጠብቅ አስቴር አወቀ ሙዚቋ አልበም የሚወጣበት ጊዜ ተራዝሟል። እንግዲህ በዛውም ለዚህ ቻናል አዲስ የሆናቸው ይህን ቻናል ሰብስክራይብ፣ ላይክ መባደግ ጀምሩ። አስተያየት ካላችሁ ኮሜንት ላይ ምን አረ ብላችሁ ስጡኝ። ይኸው በቃ ሶስት ቀን ሙሉ ጉንፋን አለቅ ብሎኛል። እስቲ ብለሹ ብላችሁ ኮሜንት ላይ ጻፉልኝ። ወደ መጀመሪያው ዜና ስንመጣ አደይ ወይም ደግሞ በእምነት ሙሉጌታ ወደ ፍርድ ቤት ልታመራ ነው። በአደይ ተከታታይ ድራማ በጣም ታዋቂ ሆናለች። በተለይ በቅርቡ ካረገችው ቀለበት ጋር በተገናኘ ዩቲዩበሮች የሆነ ያልሆነ ወሬ እያወሩ የውሸት መረጃ ለአድናቂዎቿ እየሰጡ ነው። ጉዳዩን ወደ ሕግ ወስዷለሁ እያለችም ስለሆነ ደውል አድርጌላታለሁ። ዩቲዩበሮች፣ ብር ሰብሳቢዎች የሆነ ያልሆነ ነገር በላይፌ ላይ እየቀባጠሩ አድናቂዎችን እያሳሳቱ ነው አለች። የሆነ ያልሆነ ነገር የሆነ ነገርማ ቢወራ ኖሮ ኖርማል ነበር። ያልሆነ ነገር ስለተወራ ነው። ያው ልምዱ ነው። እንዴት ነው አባባል ስለሆነ የሆነ ያልሆነ ነገር የሚባለው ያልሆነ ነገር ስላወሩባት ነው ወደ ፍርድ ቤት ልትሄድ ያመራችው። ምንድነው ልክ ያልሆነ ነገር ነው መማር አለባቸው ብዬ አስባለሁ። የሰውን ስንፋት ብዙ ነገርም ሊበላሽ ይችላል እኮ ማይረዳ ሰው አጠገብ ባይኖር። ምንድነው አንድ ልጅ ሚስቴ ነች ብሎ ስግጥ ብሎ የራሱ የዩቲዩብ ቻናል ወጥቶ አደይ ከአቤል ጋር ወይም ደግሞ ከእስራኤል ጋር ፍቅር ጀምራለች ምናምናም ብሎ አለቃቅሶ ነበረ። በግልጽ ነግሬያታለሁ ማለት ከእስራኤል ጋር ያላችሁ ግንኙነት አሁን ላይ በቃ አላስደስተኝም። በግልጽ ለመረጋጋት ሞክር። የሶስት ዓመት ግንኙነት ነበረን እና ያን ሁሉ ጊዜ አብረን በምንኖርበት ጊዜ አንድ ጸባይ ሳታመጣ ይሄ አደይ ድራማ ከጀመረች ጀምሮ ሙሉ ጊዜዋን ወደ አደይ ድራማ ነው ወደ ቀረፃ ነው የምታዘወትረው ብሎ ቅሬታውን አቅርቦ ነበር። ወደ አደይ ድራማ ከመጣች ጀምሮ አብዛኛውን ሰዓቷን ወይም ጊዜዋን የምታሳልፈው ቀረፃ ላይ ነው። በጣም ትናፍቀኛለች። በተለይ የመጀመሪያው አንድ ዓመት ለእኔም ለእሷም በጣም ከባድ ጊዜ ነው። ከእሷ ተለይቼ ሊኖር አልችልም ብሎ እሪ ብሎ አለቀሰ። እሪ ወንድ ልጅ እኔ የማውቀው አያለቅስ ምንም ቆጠር ሳያል ነው። በተለይ ደግሞ በፍቅር ጉዳይ ወንድ ልጅ አያለቅስ፣ ጨጓራ ቅጥል ይላል እንጂ ወንድ ልጅ ሶፍት የሚጠቀመው ለጉንፋን ብቻ ነው።
من على تشاريك إيه فيديو كتسرع كسوستور بفيت نبر معك ونا لسه من لاش بسات أو كنا مستطيع ربنا ربي زم مالكم من جنوي هنا مجمع رالي كعند كارات كسوستور بفيت هين ليش عندي وتو قالونا نقدر بلونا برا جن من جنوي نياس تبكتم أو كنا مسات أو مستلين بوت عسات شيء سمعنا من مدرك أو كنا مسات أو سلمستلين نكيني تبكت برو وزي قد أمي إنكوان دسي عليه تانيك أنا براهم قلنا أنت عند سيريس ميت جمرالج وك الناس اللي تقيني اللي منكوان دسي عليه أنت نكو دي ودفر بيت بعد دبا وإذا مهدو أو كنا ستحالج أنا بك عدي مامر عمر ممارا اللبت يلي جو كزي قال تمارا يلي لاسو يتمي بيتا بتعال بلا شنطوان قطرة ودفر تبيل تكربنو برو عدي متاكات دراما لي متاكات عدي دراما رلج ميونتو عدي يونتو عدي فرد بيل تكترنو ሲቱን ሳይወድም ዲዙም ያቆላ ያው ነበርና እንዴ እንዴት እንደዚህ ማረግ ይቻላል የሰውን ህይወት ለማበላሸት የውሸት ታሪክ መፈጠሩም እንደዚህ ማውራት በጣም የሚደንቅ ነገር ስለዚህ አንተ ምን ጉዳይ ካላጎም እንግዲህ ሃይ መባል አለበት አለች እንዴ የሆነ ሃይ መባል አለባቸው ብዬ አስባለሁ እንግሊዘኛው ሃይ ነው ያማርኛው ሃይ ነው እንግሊዘኛው ሃይ እንዲሆንልህ መኝልሃለሁ ብቻ ግን ዋናው ነገር ለዚህ ቪዲዮ አላማ ወይ መጥቼ እዚህ ጋር ለምግለጽ እየመኮርኩ ያለሁት የሷን ህይወት ወይም የብነትን ህይወት ለመጉዳት ምናም ብለን ያደረግነው ምንም ነገር የለም እስካ ግን የምር የልዩን ዩቲዩብ ቻናል ካየሁት በኋላ እሱ ይሄኛው አደይ በጣም ነው መወዳት ምናምን ግንኙነታችን እየሻከረ ነውናም ካለ በኋላ ግን ካንዱ በፊት ይቅርታ ጠይቆ ነበር አይደል ነው አላቅም ወይ ከዛ በመሃል ላይ ሌላ ቪዲዮ ሰርቶ ከሆነ አላቅም እንጂ ይቅርታ ጠይቋት ነበርና ይሄን ከሶስቱር ወይ ካራቱር በኋላ ለምን ለማምጣት እንደፈለገችው አላቅም ይቅርታ የሚል ቪዲዮ ከሰራ ሜቢ ይቅርታ ብሎ የሰራበት ቪዲዮ እይታው መጠኑ አነስተኛ ስለሆነም ይሆናል አላቅም እይታው ብዙ የለውም ያ ወደደች ከዳች ምናምን ይለው ፓርት ነበር በጣም ብዙ የታየው ይቅርታ የጠየቀበት ቪዲዮ ብዙ አልታየም አደይ የሚያየችው አይመስለኝም እንጂ ይቅርታ ከጠየቀ ማስቀደመው ፕራንክ ነው ድራማ ነው ምናምን ካለ ይሄን ያለም በሄድ አሪፍ ነው በርግጥ ትክክል ነው የሰው ህይወት በጣም የሚበጠበጣል በዚህ ምክንያቱና ይሄ ልጅም ከስተቱ ተምሯል ድጋሜ ደግሞ ሰይፉ ላይ እንደቀረበች ካወቀ በኋላ ጉዳዩን ወደ ህግ እንደምትወስደው ካወቀ በኋላ ይቅርታ ጠይቋል just የሆነ ማስ ያ ቪዲዮ ሪል አክቲንግ ነበር ማለት ከአደይ ጋር ምንም አይነት የተለየ ግንኙነት ወር ምናምን ወር ሳይሆን just አክቲንግ ነበር የአክቲንግ ከዛ ከተሰራ በኋላ ከዛ በኋላ ብዙዎች ተመለከቱት ምናምን ነገር ከዛ ትንሽ ቆይቶ ከሳምንት ወይ ከትንሽ ጊዜ በኋላ ያ ነገር ልክ ብዙዎች ይመለከተው ኖ ይሄ ነገር ምናምን ብለን just ከዛ ፕራንክ ነው ምናምን የሚል ነገር ቪዲዮ ትክክለኛ እንዳልሆነ ወይም ምናልባት ሪል አርገው ያሰቡ ሰዎች ካሉ ምናምን ብለን ፕራንክ ነው ምናምን ብለን ሰራን ወይም አክቲንግ ነው ምናምን ነገር አለ እና ቪዲዮንም እሱ አስበንበትና ጥናት አድርገንበት ነው የሰራነው ብሎ ተናግሯል። ምንም አይነት የፍቅር ግንኙነት አይደለም የጓደኝነት ግንኙነትም አይደለም ምንም አይነት ግንኙነት የለም። ስለዚህ ያዴ ፍቅረኛ ነው ብላችሁ የምታስቡ ሰዎች ከዚህ በኋላ ምንም አይነት ግንኙነት የለኝም በእምነት ጋር እና ቀደም እንዳልኩት ወንድ ልጅ ለፍቅር ያለክስም ያልኩት ነገር መጥቶ ፕሩፍ አርጎታል በሽንኩርት ነው ያለቀሰው ወንድ ልጅ እኮ ተናግሯል ለጉንፋን ነው ሶፍት የሚጠቀመው አንበይን ለማምጣት በጣም ተቸግሪ ሽንኩርት ተጠቅመናል ሽንኩርት ባለ ሽንኩርት በቃ የከተፈ ሊያልድ ባክግራውንድ ላይ በጣም ይሄ ቪዲዮ ለመስራት ብዙ የለፉ ሰዎች አሉ ወደስ ደስ አንዌይስ ብቻ ጉዳይ በጣም አነጋጋሪ ነበር የሰሞኑም እንግዲህ ወደ ፍርድ ቤት ከቀረብ ግኔ አም ዘ ዋን እንደዚህ የመጀመሪያ መጠይቅ ሰው እኔ ነኝ እንግዲህ ብሩ እና ከስተትም እንደምትማር ተስፋ እናረጋለን ቅርታ ደግሞ ከተደረገ ዋናው መማማር ነውና ማስተማሩ አንዳንድ ጊዜም ሳይቀጣ ሰው ማስተማር ይቻላል ይሄ ነገር እንዲገነው ቆጣ ስበፋ መጥቶ ይቅርታ ከጠየቀ ይቅርታ ቢደረግለት ኖርማል ነው ብዬ ነው ማሰው እስቲ የናንተ አስተያየት ምን ይመስላል እስቲ ይቅርታ ይደረግለት ወይስ አይደረግለት እስከነሪ ዘናችሁ እስቲ ኮሜንት ላይ አስቀምጡ በሌላ በኩል ደግሞ ዩቲዩብ ላይ የመጡ ካፕሎች ያሉና የነኝ ትንሽ ስላዝናና ነው እስቲ ነው አንድ ለየት ያለ ነገር ነው ያዘጋጀሁልሽ ላንቺ እሺ እኔ አላቅም መገመት አልችልም እኔ ታቃለ ገምቺ ብልሽስ ምናልባት ስልክ ገዝተሃል ያ አይፎን ፈረደበት እሺ ወርቀ ገስተል ተዘጋጂ እሺ ተዘጋጅቻለሁ አይንሽን ትሸፍኛለሽ ደሞ ማየት አይቻልም እሺ ንገረኝ እሺ ግለጭ
እንዴ? አውሃ ተጥቶኝ አቃለ። ለተም አጥቶኝ። ከሳንቃው ደረት ልክ ግንባር ላይ ደግሞ ብትጽፎ ስሟ ሞራሪፍ ይሆናል። ወራን ቢገልጽላታል አንተ የሰው መሆንህን ሌሎች ሴቶች እንዲገነዘብ ያደርግላታል። አንዳንድ ጊዜም ያው አድሜ ገፍታ በተለይ ሴት ልጅ ወደ ትዳር ስትገባ ደስቷን መቆጣጠር አትችልም። ይሄ ነበር የሆነው። ኢትዮጵያ ውስጥ ብዙ ብሔር ብሔረሰብ እንዳለ እናቃለን። ነገር ግን ይሄ የብሔር ብሔረሰብ እንዳለው እርግጠኛ ነኝ። የቁ ሼክ እንደማለት ያው ነው። 30 32 አልፋ ሴት ልጅ ስታገባ መቃራሳን ኮንትሮል ማድረግ አትችልም እና ይሄ የተፈጠረ ይመስለኛል። በእውነት ምንም አልቻልኩም። በቃ የጉንፋን ይሄ ቪዲዮ ሊያሰራኝ አልቻለም። ይሄ ቪዲዮ እንግዲህ ከተሰራ ምናልባት የአምስት ደቂቃ ወይ አራት ደቂቃ ቢሆን ነው። ብዙ ኮንተንቶች ነበር ያዘጋጁት። እንግዲህ ባለመጨረሻ በጣም ይቅርታ። ተሽሎኝ በሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። እስካሁን ድረስ የቆያችሁ ላይክን ነክታችሁ ሰብስክራይብ አድርጋችሁ እንደምታዩ እርግጠኛ ነኝ። እና ደግሞ እስቲ በመጨረሻም እስቲ ይማህረ በሉኝ ኮሜንት ላይ እና ጉንፋውን በቃ አልቻልኩትም እና መልካም የከተራና የጥምቀት በዓል ለሁላችሁም። ወዳችኋለሁ።